ያስገኛልኝ ባለ ማርያም ዶክተር ነው የሚያላለቀም ቆይደም ከዛ አስረኝ ሰውየው እሻል ከዛ ስልኩን ላከና ስልኩን ሴቭ አድርገው ዶክተሩ ማለት እሺ ዶክተር ይዘጋው ከዛስ በሉ ከዛማ ማታ ደወለ ልጁ ሄሎ አቤት ሚስተር እንትና እንደውም ዶክተር እሺ እንዴት ነው ሰላም ነው አልገባሽም እንዴ ማርያም ይችላል ሰላም እንዴት ናችሁ? ዛሬ ደግሞ አዲስ መረጃ በራሷ ዩቲዩብ ቻናል ላይ ለቃለች። ህሊና አያሌው ባል በቤተሰብ መጣልኝ ስትል እንግዲህ መረጃውን ለጓደኞቿ ለወዳጅ ዘመዶቿ እንዲሁም በዩቲዩብ እና በቲክቶክ ለሚከታተሏት እንኳን ደስ አለን እንኳን ደስ አላችሁ ሸበላ የሚያምር ቆንጆ የተማረ ዶክተር ባል በቤተሰቦቼ በኩል መጣልኝ ይብላለች። እንግዲህ ለደጋፊዎቿ ለአድናቂዎቿ ይህን መረጃ ስታካፍል አንዳንዶች ግን ክራሽ ላለባቸውና በሷ ፍቅር ለወደቁ ሰዎች ሐዘን እና ምቾት እንደማይሰማቸው እንግዲህ ተናግረዋል። ኦሶ ዛሬ ይሄን ጉዳይ ትንሽ ተንተና አድርጌ ለመናገር ሞክራለሁ። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ። ከዚህ በፊት እንግዲህ በዚህ ቻናል ላይ አንዳንድ መረጃዎችን ሳጋራችሁ ነበረ። ኢትዮጵያ ውስጥ ዝነኞችና በዝነኞች ዓለም ላይ ብቻ የሚያተኩር ዩቲዩብ ቻናል ነው። ሰብስክራይብ አድርጋችሁ የዚህ ቤተሰብ እንድትሆኑ ጥሪ እናቀርባለን። እንግዲህ ህሊና ረዘም ላለ ጊዜ በጣም በብዙ ውጣ ውረድ ውስጥና በጣም በሚያሳዝን ታሪክ ውስጥ አልፋ ዛሬ ለስኬት በቅታለች። ብዙ መከራዎቿን፣ ብዙ ስቃዮቿን፣ ብዙ ችግሮቿን፣ ብዙ ሳቋን፣ ብዙ ስኬቷን በቲክቶክ ላይ ስታካፍል የቆየች ልጅ ነች። እንግዲህ በድንኳን ሰበራን የጀመረችው በድንኳን ሰበራ ሰርግ ቤት በመሄድ ብዙ ሰርጎች ላይ በመገኘት ሳትጠራ በመግባት የሰዎችን ሰርግ እየቀረጸች ቭሎጎችን ስትሰራ ብዙዎቻችን እንግዲህ የቲክቶክ መጀመሪያዋ እንደሆነ እናውቃለን። ከዛ በኋላ ግን እየቆየች ብዙ ጓደኞች አፈርታ የተለያዩ ቭሎጎችንና የራሷን ስቶሪ ከእናቷ ጋር ከአባቷ ጋር እንዲሁም ደግሞ በስኬቷ ጊዜ መኪና እስከ መግዛት ድረስ ደርሳለች። እንደዚሁ በሶሻል ሚዲያ ላይ በጣም የምትንቀሳቀስና ብዙ ማስታወቂያዎችን ስትሰራ የምናውቃት ህሊና አያሌው ዛሬ እንግዲህ ላገባ ነው ትዳር መጣልኝ ቆንጆ ባል አገኘው ብላ ለጓደኞቿ እየገለጸች ትገኛለች ማለት ነው። እንግዲህ ለህሊና ዳዊት መልካም ጋብቻ እንላለን። እንኳን ደስ አለሽ እንኳን ደስ አላችሁ ለቤተሰቦቿ ለወዳጅ ዘመዶቿ ሁሉ። ይህ ነገር እንግዲህ እውነት ከሆነ ሰርጓን ድንኳን ሰበራ እኛም መግባታችን አይቀርም። ድንኳን ሰብረን እንገባለን፣ ሰርጓን እናደምቃለን። እንኳን ደስ አለሽ እንላታለን። ያጽናልሽ፣ ያዝልቅልሽ፣ እውነት ያርግልሽ ለማለት እንወዳለን ማለት ነው። ትዳር የተከበረና የተወደደ ነገር ነው። በኢትዮጵያ ውስጥ ደግሞ ትዳር ትልቅ ቦታ የሚሰጠው ነገር እንደመሆኑ ህሊናን ለመሰለች ጀግና ሴት ታታሪ ሰሪና ወጣት ለሆነች አንድ እንስት እንግዲህ ትዳር ሲመጣላት በጣም ደስ የሚል ነገር ነው። ባህላችን አልጠፋም ባህላችን አለ እያለች ነው። እንግዲህ ባህላችን አልጠፋም የምትልበት አንዱ ምክንያት በቤተሰብ በኩል እንግዲህ በጣም ከረጅም ዓመታት በፊት ሰዎች በቤተሰብ በኩል ትዳር ያገኙ ነበር። ከዛ ውስጥ እንግዲህ አንዷ በዚህ ዘመን ደግሞ በአዲስ መልክ ትዳር በቤተሰብ የመጣለት የሶሻል ሚዲያ ተጽዕኖ ፈጣሪ የሆነች ህሊና አያሌው ነች። ባህላችን ተመልሷልም ለማለት ባህላችን አለ ለማለት መልካምና ቆንጆ ታታሪ ወጣት አገኘው ለማለት ዩቲዩቧን ከፍታ መረጃውን አጋርታለች ማለት ነው። ይህን መረጃ እንግዲህ ሰብሰብ አድርገን አቅርቤላችኋለሁ። ሰብስክራይብ ያላረጋችሁ ሰዎች ሰብስክራይብ አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ቻው።